ታሳዝነኝና ከባከባታለሁ ቡና አፈላለሁ ምናምን ነገር በቃ እሷም ልጆችሽ ሊያዝልሽ ምናምን ትለኝና ልጆችን ይዛ ከመናፈሻ ወዳለበት ይዛት ሄዳለች። ከሷ ጋር በጣም እጅና ጓንት ሆነ የሌለ ማለት ነው። ወንድምየው ያጎቱ ልጅ እስከሚቆጣው ማለት ነው። ምሳም ይጣራል ወደዛ ቡናም ይጣራል። ልጆችን ግን አንድ ቀን ተራ ልብስ አልብሷቸው አያውቅም። በጣም ነበር የሚወዳቸው፣ በጣም ነበር የሚንከባከባቸው። ሰው ሁላ ልጆች የፈረንጅ ልጆች ነው የሚለኝ። እናትየው ትደበድበኝ ነበር፣ እህቶችም እንደዛው ማለት ነው። ብዙ ነገር ነው። እኔ አልጋ ሁላ ትቶኛል። ከኔ ጋር ምንም አይነት ሪሌሽን የለውም። ወደ እሷ አደለ ከእሷ ጋር ቀጠለ። ያላገቡ ብዙ ወንዶች አሉ አደለ እንዲ ያልኩኝ። ሰላም ሰላም፣ የተከበራችሁ የዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬ አንድ እንግዳ ይዘንላችሁ መጥተናል። ባለቤቴ የገዛ ጓደኛዬን አግብቷት ትቶን ሄዷል፣ ግን ለልጆቹ አባት እንዲሆን ዛሬም ጥሪ ያስተላልፍለታለሁ ትለናለች የዛሬ እንግዳችን። አብራችሁን ቆዩ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሰላም ነው አይደል? አልሐምዱሊላህ። ከባለቤትሽ ጋር ከሁለት ልጆችሽ አባት ጋር መቼ፣ የት፣ እንዴት ነበር? እስቲ ትውውቃችሁ ከዛን ጀምር። ትውውቃችን ያው ጠቅለል አድርገውና አዲስ አበባ ውስጥ ነው የተዋወቅ ነው። ከዛ አንድ 9 ወር ምናምን ቆይተናል በጓደኝነት። ከትውውቁ በኋላ በሰው ነው የተዋወቀች? በጓደኛ በሰው ሰው እማቆ ልጅ ነበረ፣ በሱ በኩል ነው የተዋወቅ ነው። ከዛ ተጋባን፣ ሁለት ልጆች አፈራን። ከጀምሩ ግን እናትዮ ፍቃደኛ አይደለችም እንደነገርኩ። ለምን? እናትዮ ሌላ የምትፈልጋት ለእሱ የምትፈልጋት ሴት ነበረች እና እሱ አረብ ሀገር ናት። እሱ ግን እንዲያው ሲነግረኝም እንደማይፈልጋት ነው የነገረኝ። ከጅምሩ እኔ ከማወቁ በፊት ነው ነገር የሚነጋገሩት እና እኔ የወደድኩትን ጥለህ ምናምን ነገር በሚል ነው። ሌላ ነገር አታውቅኝም አላውቃት ከበፊቱ ማለት ነው። እሳቸው ልጅቷን የወዷት ስለነበረ እሷን እንዲያገባ ይፈልጉ ስለነበረ ነው ከአንቺ ጋር እንዲጋባ ያልፈለጉት እንጂ ሌላ ትውውቅ ሌላ ምንም አውቃኝ አይደለም። አታውቅኝ። በተአምር አዲስ አበባ ነው ያገናኘን። ክፍለ ሀገርም ቢሆን ይራራቃል እኔም የነሱ ማለት ነው እንጂ ሌላ የተፈለቀ ነገር የላችሁ። እናንተ ግን 9 ወር በፍቅር ቆያችሁና ከዛ ወደ ትዳር አመራችሁ? አዎ። ያ የ9 ወሩ ጊዜያችሁ እንዴት ነበረ? መልካም ነበር፣ መልካም ነበር። ግን ያው እናቱ ፈቃደኛ እንደማትሆን ይነግረኝ ነበር እንጂ ሌላ ነገር አልነበረ። እሺ፣ ከዛ ትዳር ተጀመረ። ወደ ትዳር ገባችሁ? ያኔ ስንደው ስታረጋግጡት በቃ ወደ ትዳር እንዳሳደጋችሁት ሲያውቁ የተለወጠ ነገር የለም? ምንም ልትቀየር አልቻለችም እናትዮ፣ በተአምር ማለት ነው። ምንም ማለት ነው። መጀመሪያ እንደነገርኩ እናቴን እያስገደደችኝ የራሷ ታሪክ እየነገረችኝ፣ እናቴ እንዲህ እንዲህ ነው በእናንተ የደረስኩት ይህን አክል ሁሉ አሳልፌ ምናምን እያለች ማለት ምን አልገባኝ። ለራ የራሷ ህይወት እኔ ብዙ ነገር ችዬ ነው ለዚህ የደረስኩት ላይ ነበር እናቴ። እና አንቺ እንትን ባትጠይቅሽም ሄደሽ ባትወድሽም ሂጂ ጠይቂያት፣ እሷን ጣቢላት፣ እንዲህ በያት በቃ እንደ መንከባከብ ነገር ትነግረኛለች። ወልጄም ግን አላቃትም እናትዮ፣ አልጠየቀችኝም። ከአንድም ሁለት ከልጇ ወልጄ አልጠየቀችኝም። ከዛም በኋላ እናቴ አሁንም ቢሆን ሄደሽ ልጅሽን ይዘሽ ሄደሽ አሳያት ነው የምትለኝ። እሷ እንዳለችኝ አረጋለሁ። አዲስ አበባ በመጣች ሰዓት ሁላ ጡቷን እያስመታች ነው እናቴ የምታስምላኝ፣ ካልሄድሽ በሚል ማለት ነው። እንደ ልጅነትሽ ሂጂ በቃ። እነዚህ ልጆች ስታያቸው ትሸነፋለች። ግን እኔ ከራስ ወጥቼ ሄድኩኝና ማድረግ ያለብኝን ነገር አድርጌ ሄጄ እንደ እሱ በሰዓቱ በጣም ተደስቶ ጓደኞቹ ሁላ ነግሮ በቃ እንዲህ በቃ ሰርፕራይዝ አደረገችኝ ምናምን የሚል ነገር ያልጠበቀው ነገር ሲያገኝ እና እንዲህ እንዲያደርገች ብሎ ላይ ነግራቸው ነበር። ሄድኩኝና ልጄን ይዤ ሲሄድ ድጋሚ የቤፍቷ ሴቷ ነው የቅርጽ እንትን ብላ ያለችው ማለት ነው። መጣችሁ እኮ ትለዋለች። እቺ የ5 ወር ህፃን ልጅ ይዤ ነው የሄድኩት እሷ ቤት። ያቺ ልጅ መጣች፣ አብዱልማሊክ መጥታለች ትለዋለች። እና ከዛ እኔ አንድ ቤቴን አውጥቼ ማማ በቃ ልጅቷን እኮ የምትወዷት ከሆነ አልኩኝ በግልጽ። ያላገቡ ብዙ ወንዶች አሉ አይደለ እንዲ አልኩኝ። ለእነሱ መዳር ትችላላችሁ ልጅቷ የምትወዳት ከሆነ። እሺ አሁን እኔ ከሁለት ልጆች ምን ይፈጠር ነው የምትሉት አልኩኝ። በቃ ከዛ መልስም ሳይሰጡኝ ጥዬ ወደ ቤት የተመለስኩ ማለት ነው በሰዓቱ።
እና እንዲህ ነገር ያወራሉ በምንገናኝ ሰዓት። ስለገናኙ እንደዚህ አይነት ወሬ ያወራሉ። ግን ስለዚህ የእናንተን ግንኙነት ከመጀመሪያውም ጀምሮ እስከ መጨረሻውም ግንኙነታችሁ ድረስ የእሱ ቤተሰቦች ፈቃድ የለበትም ማለት ይችላል? አዎ፣ እናቱ ከሌላ ነገር የለም። እናቱ እናቱና አባቱ በነገራችን አንድ ላይ አይደሉም፣ ተለያይቶ ነው የሚኖሩት። እናትዮ አዲስ አበባ፣ አባትዮ ገጠር ናቸው። እሳቸውም ጥየቃ በሄድኩ ሰዓት እንዴት እዛላ አካት ምናምን ነገር እያለች እቤት ውስጥ ጸብ ነው የሚነሳው። የእናንተስ ግንኙነት እንዴት ነበር? መቼም ሁሉም ትዳሮች ግዴታ የቤተሰብ ግንኙነት አያስፈልጋቸውም። ቤተሰብ እንደውም ብዙ ጊዜ የሚባለው ምንድን ነው፣ የቤተሰብ ግንኙነት ራሱን ገደብ አለው። ያው መጠያየቁ ጥሩ ነው፣ መረዳዳቱ መደጋገፉ በሀሳብ ደረጃ መልካም ነው እንጂ ከዛ በዘለለ እንደውም ብዙ ትዳሮች በቤተሰብ ጣልቃ ገብነት ስለሚፈርሱ ከቤተሰብ ራቅ ብሎ መኖርን የሚመርጡ አብዛኛ ጥንዶች አሉ። በእርግጥም የእናንተ የራሳችሁ ግንኙነት እንዴት ነበረ? በቃ እኔ አሁንም ቢሆን ማስበው የራሱ አቋም ባለመኖሩ ነው። የእናትዮ እጅ አለበት ትዳራችን ላይ። አንደኛ ደግሞ የመጀመሪያ የአባቱ ልጅ አለ፣ ከሌላ የሚወለድ አንድ ልጅ ነው በሌላ የሚወለድ፣ ሌሎቹ የእናትና አባት ናቸው። እና እሱና እናትዮ ናቸው የትዳራችንም ጸር የሆኑት። ግን ይህ ነገር የምለው እሱ አቋም የራሱ አቋም ባለመኖሩ ነው። ምክንያቱም ታናናሾቹ ትዳራቸውን አስከብሮ እንዴት እንደሚኖሩ ያውቃል። ስቲል በትንሹ ነገር የቤት እቃ ብፌ አልጋ ለማሰራት እንዲሁ ትዝ የሚለኝ ነገር ብፌና ቁም ሳጥን አዘዝንና ሌሎቹ እንዴት ሆኖን ዘና ብሎ እንደሚኖሩ ያውቃል። አይደለም ብፌ ምናምን ማለት ነው። የሌሎቹም ትዳር ሄዳ እንደማትቆጣጠር ያውቃል። በክራይ ቤት እያለህ እነዚያ አይሆንም አታዝም ብላ ያፈርሳበታለች። በትንሹ ስናግረህ ማለት ነው። ምክንያቱም የቤት እቃ ለማሰራት ከእናቱ ትእዛዝ በቤት ክራይ ነው ያለ። ሌላ ልጆቿስ በቤት ክራይ አይደል እንዲ ያሉት? ስንት እቃ እያላቸው ስንት ዘና ብሎ እየኖሩ በቤት ክራይ እየኖሩ አይደለ? ይሄ ነገር ማሰብ እንዴት እንደማይችል አላውቅም በሰዓቱ ማለት ነው። እና ብቻ ብዙ ነው እንደነገርኩም ያው በራፌ ላይ ለሊት ስነሳ የበግ አንገት ማለት ነው፣ ትኩስ በቃ እስከነ ደግሞ በራፌ ላይ ያገኛለሁ። ኧረ ይሄ ውሻ አምጥቶት ነው ምናምን ነገር ይሉኛል እሱ ማለት ነው። እሺ ኮተቤ ላይ ያለ ነው እንደዚህ የሚለኝ። ጥለን በሽማግሌ ምክንያት ተራራቁ ተብሎ ወደ ቦሌ መጣን። ቦሌ በምንመጣበት ሰዓት ያ ነገርም ተከትሎኝ እየመጣ ነው አብሮኝ ማለት ነው። ገጠመኝ ሊሆን ይችላል ማለት እንችላለን። አላህ ነው የሚያውቀው። አዎ፣ ምክንያቱም ብዙ ጊዜ እንግዲህ ከብቶች ከታረዱ በኋላ ውሾች እንደዚህ የበግ ጭንቅላት እንደዚህ የበሬ ጭንቅላት ሲጎትቱ እናያለን ብዙ ጊዜ በየመንገዱ ማለት ነው። ግን ፐርፐዝሊ ነው ወይ ነው አሁን እኔ ማወቅ የምፈልገው ምንድን ነው? በሬ ላይ ምናምን ስላልሽኝ ያንን ያደርጋሉ ወይ ብለሽ ትገምቻለሽ ወይ ነው? ያው እናትዮ እኔን ከመጉዳት ወደኋላ እንደማትል አውቃለሁ። ምክንያቱም አንድ ደግሞ ተከትሎኝ ይሄዳል። ቤት በቀየር ቁጥር ሁሉ አብሮኝ ነው የሚከተለኝ። ይሄን ነገር ሌላም ነገር አገኛለሁ፣ የዱቄት ተነስንሶ ምናምን በሬ ላይ የታሸጉ ነገሮች ከጥቅም በቃ ምንነታቸው የማይታወቁ ነገሮች፣ አልጋ ስር ምናምን፣ ፍራሽ ስር ምናምን ነገር እህቶቹ በመጡ ሰዓት ነው እነሱን አልጋ ስር ቤት ስር ማገኝ እህቶቹ እኔ ጋር በመጡ ሰዓት አገኛለሁኝ፣ ምንጣፍ ስር ምናምን ነገር ብቻ ያለውን አኋል በጣም የሚያስጠላ የጨለማ ኑሮ በለው። ሰው እኮ በድህነትም እየኖረ ሁሉም ነገር ብርሃን ሆኖለት ይኖራል። እኔ ግን ከሱ ጋር ሳለሁ የጨለማ ኑሮ ነው የኖርኩት። እማቆሶ ሁላ ከሁሉም ነገር ወጥቼ ማለት ነው፣ ከሰውም ከሰው ተራራ ምናምን ነገር ብቻ ምን ልበልህ፣ በቃ የጨለማ ኑሮ። ግን ከሱ ጋር ስለያይ እኔ ለእኔ በጀኝ ነው የምለው። በሰዓቱ ብጎዳም ያላሰብኩት ነገር ቢከሰትም የቆየ ሲሄድ ለእኔ ሁሉም ነገር ብርሃን ሆኖ ነው የታየኝ። ሁሉም ነገር ለእኔ በቃ ምን ስራም ብፈልግ ከሰው ጋር ተዋውቄ መፍጠር እችላለሁ። ሰው በማወቄ ሰው በማናገሬ ከሱ ጋር እያለሁ ከሰው ጋር አልገናኝ፣ ሰው አላውቅ፣ ሚዲያ የሚባል አላውቅ፣ ምንም መፍትሄ በቃ የጨለማ ኑሮ ነው በአጠቃላይ እኔ ስኖር የነበረ። እሱ ነበር ማወቅ የፈለግኩት። አሁን ይሄ በተለይ እንግዲህ ሁለት ልጅ እስክትወልጂ ድረስ ያሉት ጊዜያቶች እነሱን እንዴት ነው ቤት ውስጥ እንደ ሚስት ይንከባከብሽ ነበር ወይ? ልጆቹን ይንከባከብ ነበር ወይ? አንቺስ እሱን እንደ ባል ትንከባከቢው ነበር ወይ? ልጆችሽን ትንከባከቢ ነበር ወይ? እስቲ አሁን እዛ የነበራችሁን ነገር ንገሪ።
ሁለት ልጆች ስወልድ ያው በስድስት አመት ውስጥ ነው ሁለት ልጆችን ያፈራሁት። በስድስት አመት ነው የተለያየ ነው። ግን ስድስት አመት ሙሉ ከሷ ቁጭ አላልኩም። እሄዳለሁ እመጣለሁ። እናቴ ጋር ተጣልቼ እሄዳለሁ ከሱ ጋር ማለት ነው። እንለያያለን። ከዛ አባትዮ ክፍለ ሀገር ናቸው። አንድ አመት ወይም ስምንት ወር አምስት ወር ቆይና እናቴ ጋር መጥቼ አንድ አመት ትለያዩ ነበር? የቆየሁበት ጊዜ ለስምንት ወር እንደ ወር ትዝ ይለኛል። የመጀመሪያ ልጄ ስምንት ወር ቁጭ ብዬ ከእናቴ ጋር አባትዮ አስታርቀውን ኮተቤ ወደ ቦሌ የቀየሩን አባትዮ ናቸው። አብረን እና እንደዛ። ግን ያ ባለው ሰዓት በምንኖር ሰዓት እቤት ውስጥ ምግብ አይረበኝም። እውነቱን ለማውራት ምግብ አይረበኝም። ግን የምፈልገውን ልብስ ብፈልግ አያለብሰኝም። ልጆችን ግን አንድ ቀን ተራ ልብስ አልብሷቸው አያውቅም። በጣም ነበር የሚወዳቸው፣ በጣም ነበር የሚንከባከባቸው። በቃ በደርዘን ነበር መርካቶ ከዱባይ ተራ ነበር በደርዘን የሚያመጣላቸው። እና ልጆቹ በጣም ሲዝ ማቀው አባት ነው ከኔ ጋር ያለ። ግን እኔ ከሱ ሲያገባኝ እንደ ማንኛውም ሙሽራ ልብስ ገዝቶልኝ ምናምን ነገር ያ ነገር እንጂ ካገባኝ በኋላ አንድም ቲሸርት አላየሁ። ለእኔ አይገዛልኝም ሲጀመር። እኔም ወደ ልጆቼ ነበር ማደለው። ግን ጠይቀሽው ታውቂያለሽ? ለምሳሌ እንደዚህ አድርግልኝ፣ እንደዚህ አይነት ነገሮችን ፈልጋለሁ፣ እንደዚህ አምሮኛል ብለሽ ምን ይልሻል? በቃ የለኝም ነው የሚለው። በአጠቃላይ ደስተኛ አይደለም። የእውነት ሳይኖረው ቀርቶ ቢሆንስ? ያው በሰዓቱ እኔ የለኝም ካለኝ እንደሌለው ነው አርጌ ማልፈው እንጂ ለክፋት አይደለም። ግን በጎን ደግሞ ማነጻጽረው ከሚያወጣው ወጪ አንጻር እንዴት ለእኔ ልብስ ማልበስ የለውም ነው የምለው። ለልጆቹ ደግሞ ቢያንስ እኔ ማማር አለብኝ በመጀመሪያ፣ ከልጆቼም ይልቅ ማለት ነው። እኔ ነኝ መልበስ ያለብኝ አብረን ስንኖር። ለልጆቹ በጣም በቃ ኳሊቲ የሆነ ልብስ ነው ይዞላቸው የሚመጣው። አንድም አይደለም የሚገዛው፣ ጫማም ቢሆን እንደዛው። ሰው ሁላ ልጆች የፈረንጅ ልጆች ነው የሚለኝ። በቃ እንደ ድህነትሽ አይደለም ይሉኛል። አያያዝሽም፣ አለባበሳቸውም፣ እቤት ውስጥ እኔ ቢይዛቸውም ያለብሳቸው እሱ ነው። አዎ፣ እዚህ ጋር እንደው በጣም ተመልካቾችን መማር አለባቸው ብዬ የምገምተው ነገር ምንድን ነው፣ አንዳንድ ጊዜ ባለመነጋገር ግልጽ ሆኖ ባለማውራት ብዙ ችግሮች ሲፈጠሩ እናውቃለን። እኔ በጣም ብዙ ታሪኮችን አውቃለሁኝ። እና ለምሳሌ አንዳንድ ወንዶች ባህሪ ምንድን ነው፣ በቃ እኔ የምትፈልግ አልመሰለኝም፣ አልነገረችኝም፣ ፍላጎቷን አልነገረችኝም፣ ይሄን ግዛልኝ፣ ይሄን አድርግልኝ አላለችኝም፣ ስለዚህ በቃ እኔ አትፈልግም ብዬ ይሉሻል። አንዳንዶች ስታናገራቸው ሴቶቹንም ለምን አትናገሩም? በግልጽ ስሜታችሁን ገልጻችሁ ለምን ለባሉ ከባል በላይ ማን አለ? ለምን በትክክል አትናገሩም ስንል እሱ አይረዳም ወይ እሱ ራሱ ይሄን ነገር አያውቅም ወይ ይላሉ። አይ ቲንክ ያንቺም ሀሳብ እንደዛ ይመስለኛል አይደል? እሱ ራሱ አስቦ እንዲያደርግ ነው የምትፈልገው? አይደለም። እኔ በተፈጥሮ የምፈልገው ነገር ከመናገር ወደኋላ አልልም፣ ግልጽ ሰው ነኝ። እሱ ግን አንድ ቀንም ግልጽ ሆኖ ከኔ ጋር ሲያወራ አልገጠመኝም። ድብቅ ነበር። አሁን ብታየው ይሄ ልጅ እንዲህ ያደርጋል ወይ? አሁን ቤተሰቦች ራሱ ብዙ ከቤተሰቦች ራሱ እስከዛሬ በትዳር የመጣ ጥሩ ስሜት ላይ አይደለሁም ያለሁት። ምክንያቱም ይሄ ልጅ አይነገርም። በቃ በውስጥ ነው ሁሉም ነገር። ፍላጎቱም ሰው ካልተናገረ ፍላጎቱን መለየት አትችልም። እኔ ከመናገር የምፈልገውን ነገር እናገራለሁ። የእሱንስ ፍላጎት ለመረዳት ሞክረሻል? ጥሩ ነው የአንቺ ሀሳብ። ፍላጎትሽን መግለጽሽ መናገርሽ በጣም ጥሩ ነገር ነው። ትዳር ላይ የእሱን ለመረዳት ለምሳሌ አሁን አንዳንድ ሰዎች ሌሎች መናገር የማይፈልጉ ሰዎች አሉ። ወንድ ስትሆኚ ደግሞ ብዙዎች እንደዛ አሉ። በቃ ችግርም ቢሆን ሀዘንም ቢሆን ዋጥ አድርጎ ለብቻ ቻል የማድረግ ነገር አለ ብዙ ጊዜ። ያንን ነገር ለመረዳት ሞክረሻል? ምናልባት የሚያሳስቡት ነገሮች ሊኖሩ ይችላሉ ብለሽ አልገመትሽም? ለምሳሌ ቅድም አንቺ ብለሽኛል የቤተሰቡ ጉዳይ እዛ ጋር ቀፋታ ነስተውት ከሆነ ቁም ስቅሉን የሚያሳዩት ከሆነ እዛ ጋር ሌላ ሀሳብ አለ ማለት ነው። አየሽ አይደል? ከዛ ወደዚህ ወደ ቤት ስትመጪ ደግሞ ከአንቺ ጋር ያለው ነገር ጥሩ ካልሆነለት፣ እዛ ስራ ቦታ ላይ ያለው ነገር ጥሩ ካልሆነለት፣ እነዚህ ሁሉ ነገሮች ከበው ሲይዙት ይሄ ሰውዬ ጭንቀት ውስጥ ሊሆን ይችላል፣ ድብርት ውስጥ ሊሆን ይችላል፣ ላይናገር ይችላል። ይህን ነገር ለመረዳት ሞክረሻል? እሱ ነገር ያው በመጀመሪያ ሲቀጥል ባህሪውን እንዳለ አውቃለሁ። እቤት ውስጥ ነው መናገር የማይፈልገው፣ ውጭ ላይ በጣም ተጫዋች ነው። ሰው እንደሚያውቀው ተጫዋች እንደሆነ ነው። እና እቤት ውስጥ ፍላጎቱን ማቀው
በቃ እቤት ውስጥ ለሚፈልጋቸው ነገሮች በልብስ ማያያዝ ቢሆን በምግብም ቢሆን ያ ነገር ፍላጎቱን ማቀው እቤት ውስጥ ከምግብ ጀምሮ ላለው ነገር ነው። ፍላጎቱ አሁን አላማው ምንድን ነው? ባለና ሚስት አብረን ስትኖር አላማችን ምንድን ነው የሚለው ነገር ሁሌ አነሳለታለሁ። በአጠቃላይ ያው የሚቸግረን ቤት ነው እና ስለ ቤት ምን ታስባለህ? እንደዚህ እንደዚህ ቦታ እንደዚህ እንደዚህ ቦታ ብዬ ሀሳቡ እንኳን አቀርብለታለሁ። ከኔ ጋር ማውራት አይፈልግም። ይሄ ነገር አሁን ውስጡ አላቅ የሚለው ነገር ዋና ፖይንቱ እሱ ላይ ነው እንጂ እኔ የምፈልገው ምግብ እንዲህ አይነት ነው ይለኛል። የምግብ ፍላጎቱ ይነግረኛል። እኔ ዛሬ ቀይ አልበላም ይለኛል። ዛሬ ፍርፍር አልበላም ካለኝ ሌላ አማርጬ ነው የምሰራው። ግን ይሄ ሳይሆን ትዳር ላይ እና አንኳር የሆነውን ህይወትን ለማሸነፍ ኑሮን ለማሸነፍ እንዴት ምናደርግ ጥሩ ነው የሚለው ነገር ተግባብተህ ተለማምጠህ ስታወራ ነው ብዬ ነው የማስበው። ስለዚህ በዚህ ነው ግንኙነታቸው ያለፈው። እሺ፣ ሁለት ልጅ እንግዲህ ቀላል ነው ብዬ አልገምትም። እንግዲህ ሁለት ልጅን ወልዶ እስከ ማሳደግ ያለ ጊዜን በተለይ የተለያዩ ማሳለፍ ደግሞ ራሱን የቻለ ሌላ ፈተና ነው ብዬ አስባለሁ። ቅድም እንደውም እስከ 8 ወር እስከ 1 ዓመት ድረስ እንለያይ ነበር አልሽ። ምንድን ነው የሚያጋጫችሁ ነገር እስቲ? ማለት በቃ ሜንሊ አጋጭቶ እንደዚህ ቤት አንቺን ቤት ትተሽ እስክትወጪ ድረስ የሚያደርስ ግጭት ምንድን ነው? አሁን በተደጋጋሚ እናትዮ ትመታኝ ነበር፣ እናትዮ ትደበድበኝ ነበር፣ እህቶችም እንደዛው ማለት ነው። ግን በዛ ሰዓት ለምን አያስከብረኝ የሚለው ነገር አሁን እሱ ቤት መጥተው ነው የሚመቱሽ? አዎ፣ እኔ እና እሱ ስንጣላ ልጄን ያኔ አንድ ልጁ የመጀመሪያ ልጄ ወስዶ ይሰጣቸዋል እና ሲሰጣቸው እኔ ደግሞ እናት ነኝና ልጄን ፍለጋ ይሄዳለሁ እያልኩኝ አልሰጥም በሚል ይመቱኛል። ስራ ቦታቸው ሆኜ ራሱ አስፋልት ላይ ብዙ ጊዜ ደብድበውኛል። ያ ነገር በተነሳ ነው። አሁንም ዞሮ ዞሮ እናቴን በተመለከተ ነው እኔ ጥዬ ስወጣ የነበረው። ሲቀጥል ደግሞ እኔ እሱ ሲያገባኝ ጁስ ቤት ነበረው፣ አትክልት ቤት ማለት ነው። እኔ ስገባ ወስደውበታል። ይውሰዱ፣ በቃ መስራት ይችላሉ ካሉ ይውሰዱ፣ እኔ ምን አገባኝ? እሱ ያኑረኝ እንጂ እችለዋለሁ፣ ሰራዋለሁ ካሉ ይውሰዱ። እስከነ እህቶቹ ምናምን ሰጥቷቸዋል ቤቱ። ግን በስድስት ወሩ እቃ ይዞ ምናምን ነገር አላዋጣኝም ብሎ ትተውታል። እሱ እድሜ ልኩ የኖረበት ነው፣ ከኔም በፊት ነው። እኔ ገብቼ አይደለም ቤቱ የተጀመረው፣ እኔ ከማውቀ በፊት ነው የተጀመረው። እና ድጋም ቤቱን ለሌላ ሰው ሲያስረክቡ ይሄን ሰምቶ በአዲስ መልክ ጀመረው ቤቱን። እቃውንም የሸጠችውን እቃ አስመልሶ ምናምን ነገር ጀመረ። ከጀመረም በኋላ ድጋሚ ቤቱን ወስዶበታል፣ ድጋሚ ማለት ነው። ከዛ በኋላ ነው ወደ ቦሌ የገባ ነው። ኮተቤ ላይ ነበረ ጁስ ቤቱ። ቦሌ ላይ ሆነንም ስንጣላ ልጆቹን ይዞ ነው እናቱ ጋር የሚመጣው። እኔ ደግሞ ልጅን ብዬ ተከትዬ እመጣለሁ። በዛ ሰዓት ነው እናትዮ የምትመታኝ። ተለያይተናልም ስንጣላ አልሽኝ። አሁን ምክንያቷን እንደው ምናልባት መግለጽ የምትችይ ከሆነ ለማለት ፈልጌ ነው። አሉ ትዳር ውስጥ በጣም ብዙ የሚያጋጩ የሚያለያዩ ነገሮች አሉ እና እንደው ምክንያቱም ነው የፈለግኩት። ስትለያዩ፣ አዎ ልክ ነሽ፣ ልጁን ይዞ ወደ እናቱ ቤት ይሄዳል፣ አንቺ ደግሞ እዛ ትሄጃለሽ። እዛ ደግሞ ጭራሽ ሌላ ድብደባ፣ ሌላ ምን ይገጥምሻል? ከቤት የሚያስወጣው ልጆቹን ይዞ እንዲወጣ የሚያደርገውን ነገር ነው ንገረኝ። በቃ ከኔ ጋር መኖር እንደማይፈልግ ነው። በቃ አንቺ ሂጂ ነው፣ ሌላ አማርኛ ያለ አይመስለኝም። አንቺ ሂጂ ብሎ ልጁን ለመውሰድ ነው። እኔ ደግሞ ልጄን ብዬ እከተላለሁ፣ አንቺ አይደለም የሰጠሽኝ፣ እሱ ይስጥሽ በሚል ነው የሚመቱኝ። ሲቀጥልም ደግሞ ከተለያየንም በኋላ ተቆራጩ አልሰጥም አለኝ። አንደኛ ወር በሽማግሌ አጠገብ ነው የተሰጠኝ። በሁለተኛ ወር ደግሞ ለሁለቱም አንዳንድ ሺ የታሰበላቸው በሰዓቱ ማለት ነው። እሱንም ስራ የለኝም ብሎ ግን ስራ እንደሚሰራ አውቃለሁ። ያው አንዳንድ ብዙ ጊዜ ወንዶች ቋሚ ስራ ባይኖራቸውም አየር በአየር የሚሰሩትን ስራ በጣም ጥቅም ያለው ነገር እንደሚሆን ነው የማውቀው። እኔ አሁን ቤት የድለላ ነበረ፣ የቤት መሸጥም መግዛትም እንደዛ ነገር ነበረ ስራው። በቋሚነት ደግሞ ሆቴል ውስጥ ማናጀር ነበር፣ ከጁስ ቤቱ ከኮተቤ ከወጣ በኋላ ማለት ነው። እንደዛ ነበረ የሚሰራው፣ ግን ስራ የለኝም አለ። እየሰራተለያያችሁ በኋላ ከከሰርሽ አይደለም ልንለያይ ሽማግሌ ተሰብስቦ ለመለየት ሽማግሌ ተሰብስቦ በሽማግሌ አጠገብ ስራ ፈትቻለሁ አለ።
ያው የደለላው ስራ ቋሚ አይደለም። ማንም ለምን ይፈታል ነበር? በቃ በመሃል ከዚህ ልጅ ጋር ቀጥሏል እኮ ካልኩ ልጅ ታውጋ ለኔ ነው ያልሽኝ። ምናልባት ለተመልካቾች ስላላልሻቸው የመለየታችሁ ምክንያት አንደኛው ጥርጣሬ ነው። አሁን ወደ እሱ ንግባ እስቲ። አንድ ጓደኛ ነበረች ከኔ ጋር በጣም ጠለቅ ያለ ጓደኝነት ባይኖረንም እንተዋወቃለን። እህቷ ቤት ነው የምትኖረው። የእህቷ ባል ደግሞ ከሱ ጋር የወንድማማቾች ልጆች ናቸው። ገባ? ወንድሙን ፍለጋ ደግሞ ይሄዳል። እቺ ደግሞ ትዳር ፈተናት ከሌላ ቦታ አግብታ የፈታችናትና አንድ ልጅ አላት። ከሷ ጋር በጣም እጅና ጓንት ሆነ የሌለ ማለት ነው። ወንድምየው ያጎቱ ልጅ እስከሚቆጣው ማለት ነው። እና በጣም እጅና ጓንት ሲሆን ነገሩ እየጠነከረ መጣ። እኔ አላቅም በቤት ውስጥ ያለው ነገር። ምሳም ይጠራል፣ ወደዛ ቡናም ይጠራል። በቃ ምንድን ነው ነገሩ ማለት ጀመርኩኝ። እኔ እንግዲህ ያጎቱ ቤት ነው የሚሄደው፣ ያጎቱ ልጅ ቤት ነው የሚሄደው። በዛ በኋላ የሚስትየው እህት አለች ከሷ። ከዛ ጥርጣሬ ውስጥ ገባሁኝ። እንዲህ ብዬ ወንድሜውን አብዱ ሰላም ያልኩ ጠራሁት፣ ወደ ቤቴ ነገርኩት። ከሱ ጋር ላይ ከሷ ጋር ሪሌሽን አለ። በቃ እሱ እንደሚለው እናቴ ያቺ ልጅ አግባ እያለችኝ ነበረ። ያቺ ልጅ ደግሞ እኔ አልፈልጋትም አሁንም ቢሆን። በቃ እሷ ከጠላቻት ደግሞ እኔም የምወደው ላምጣ ነው የሚለው እሱ። ከዛ ከዚች ጋር ምንም በፀጉሬ ልክ ልቀጣ ነው ያላቸው። እኔ የለም እንደዚህ ነገር ውሸት ነው። እሺ ውሸት ነው ይሁን። ጁማ ቀን ነው እረፍቱና ወደ ደንበል ልውጣ አለኝ ሲለኝ፣ እሺ ለምን አልኩት። አይ ጫት ወደዛ ይሻላል ጫት ገዝቼ ልምጣ ሲለኝ፣ ሁለትም ልጆቼ አዝዬ እየተከተልኩት ማለት ነው የት እንደሚገባ። ጫቱን ገዝቶ ከኋላ ኪሱን አድርጎታል ልጅቷ ቤት ሲገባ ማለት ነው። አየሁት ግን ምንም አላልኩትም። ልጆቼን አዝዬ ተመልሼ የሄድኩኝ ወደ ቤት። ከዛ መጣሁ ያለኝ ልጅ ነው። በዛው ጫቱን ይዞ እሷ ጋር አምሽቶ መጣ። በዛ መሀል የነበረውን ነገር ብዙ ነው ብዙ ነገር ነው። እኔ አልጋ ሁላ ትቶኛል። ከኔ ጋር ምንም አይነት ሪሌሽን የለውም። ሲጀመር ከጅምሩ ነው እኔን በቃ የተውኝ ማለት ነው። ሁለተኛ ልጅ ከወለድኩ በኋላ እና በቃ ከእሷ ጋር ነው እንትን የሚለው። አከራዮቼ ማወቅ ጀመሩ ይህንን ታሪኩ። ስለዚህ ቀድማችሁ ነው እናንተ እኮ የተለያያችሁት። በቃ ሁለተኛ ልጅ ከወለድሽ በኋላ አልጋም ለይታችኋል። በስሜትም አትገናኙም። ፈልጎ ነው ገባ? ፈልጎ ነው ይሄ። ግን ፈልጎ ባደረገው ነገር ደግሞ ያው አልኩ፣ ልጅነትም ስላለብኝ ለሰው እንዲህ ብዬ አላወራም። አንደኛ የጎዳኝ ልጅነቴ ነው እንጂ ቀደም ብዬ ራሱ ብዙ ነገሮች እንትን መፍጠር እችላለሁ፣ ልጆች የማይጎዱበት መስመር። ግን ዝም ብዬ ቁጭ ብዬ ነው ያየሁት፣ ነገሮች እስኪመጡ ቁጭ ብዬ ነው የጠበቅኩት። እና ይሄ ነገር ከልጅቷ ጋር አልጋ ቤት ሄዶ ምናምን እንደሚወጡ የአከራዬ ልጆች አሉ፣ ወጣት ልጆች፣ ከእነሱ ያገኙታል ይመስለኛል ታሪኩ። እኔ ከወጣ በኋላ ነው የማውቀው። ከዛ እቺ ዘይነብ እኮ ባለቤቷ እንዲህ አይተነዋል ብሎ ለእናትዮ ይነግሯታል። ከዛ እናትዮ ለየት ያለ እንክብካቤ ታደርግልኛለች፣ በቃ ለምን እንደሆነ እንደማይገባኝ ድረስ ማለት ነው። በቃ ትንከባከበኛለች፣ ቤት ውስጥ ሹሮ፣ በርበሬ ምናምን ነገር በቃ እዛ ግቢ ከገባ ጀምሮ ሹሮ አስፈጭቼ አላቅም። አከራዬ ናት የምትሰጠኝ። አሳዝናታለሁ በጣም። ለምን ልጆቿ ይነግሯታል ይህን ነገር ማለት ነው። እና መጨረሻ ላይም ደግሞ አይደለም ምንም የለንም እስከሚል ግን ከወጣው በኋላ በሳምንቱ አምጥቶ አስገባት ማለት ነው ቤት። እኔም በገባ ወጣሁበት ቤት። አንቺ ወጣሽበት ቤት ቤት መጣ ገባች። ከዛ በፊት አብራችሁ እያላችሁም ትመጣ ነበር? አልፎ አልፎ ነበር። ትመጣለች አልኩ። ከእህቷ ባል ስለማይስማሙ ታሳዝነኛለች። አንዳንዴ ሰው ላይ ተጠግታ ስትቀመጥ ብዙ ተጽዕኖዎች አሉ የሚለው ነገር ስለማስብ ታሳዝነኝና እንከባከባታለሁ፣ ቡና አፈላለሁ ምናምን ነገር በቃ እሷም ልጆች ሊያዝልሽ ምናምን ትለኝና ልጆችን ይዛ መናፈሻ ወዳለበት ይዛ ትሄዳለች። በመሀል ያለው ነገር ይመስለኛል ወደ አሁኑ ሳስበው እኔና እሱ የቤተሰብ እንትን ስላለብን ያለው ነገር ለማጣራት ይመስለኛል ምትመጣ በመሀል ያ ወደ እሷ አደለ ከእሷ ጋር ቀጠለ። ሙቼ ይገኛል ከእሷ ጋር ካልተለያዩ አለ ሽማግሌን ለማስታረቅ ሞከረ። እኔም መለየት አልፈለግኩም። ግን ያው ፈልጎ ባደረገው ነገር ደግሞ ትቀበለዋለህ።
ተቀበልኩት። ግን ስንለያይ ደግሞ ለልጆቹ ተወሰነላቸው። አሁን ስራ የለኝ ብላል። ከአንድ ወር በኋላ ግን መጨመር አለብህ ብሎት 1,000 ብር ወሰኑላቸው። ያን ወር እዛው በሽማግሌ አጠገብ እሱም የለኝም ብሎ የአባቱ ወንድም ነው የሰጠኝ 1,000 ብር። ከዛ በኋላ የለም አላውቅም። እንኳን ሊሰጠኝ ጠይቋቸው ማየታቸው ካልሰጠኸኝ በቃ እና ልጆችን ተረከበልኩት። ሰጠሁት። በሳምንቴ ደግሞ ልጠይቃቸው ሄድኩ። ልጆች ልጠይቃቸው ሲሄድ ማሚ እውነትም አንቺ እንዲነሽ ይለኛል። ወንዱ ልጄ እውነትም መጥፎ ነሽ አለኝ። እውነትም እንዲነሽ አለኝ። በቃ ያልሆነ ነገር እየተማሩ ነው እነዚህ ልጆች። እንዲነው እንዲያልኩኝና እንዴት እንደዚህ ይቀረጽባቸዋል? ልጅ በመማር ኬጂ የአንደኛ ኬጂ ዋን ነው እንዲህ ነገር እንዴት ይነገራቸዋል? እኔ ምንም ልሁን ምንም ልጆችን ማሳደግ ነው እንጂ ያልሆነ ነገር እንዴት ይነገራቸዋል አልኩኝ። በቃ ልጆችን ወስዳለሁ አልኩኝ። እንዲህ ሲለኝ ልጄ ማለት ነው። አዎ ይሄን ስሰማ ያማል። ይሄን መስማት በእርግጥ እንደ እናት ማለት ከባድ ነው። ይሄ ነገር ከሰማማ ተቸግሬም ቢሆን አሳድጋቸዋለሁ፣ አምጣ ልጆቼ አልኩት። አልሰጥም አለኝ። አልሰጥም ሲለኝ እዛው እናቱ ወጣች፣ እህትዮ ወጣች፣ ራሱ ወጣ። የመቱኝን የምት አመታት ልነግር አልችልም። በቃ ጸጉሬን እንትን አሉ። ጸጉሬን ይዞ እሱ እናትዮ ከኋላ ጸጉሬን ይዛኛለች፣ እሱ በጥፊ ለበልበኛል አልኩ። ይዞታለሁ ካልሽ በኋላ ልጆችን አሁን እንደዚህ ነገር እንትን የሚሉ ከሆነ ልጆችን ልውሰዳቸው አልኩኝ። ከዛ እህትዮ በድንጋይ አልኩ፣ እናትዮ በጥፊ ጸጉሬን ይዛኛለች። ብቻ ምን ብዬ እንደምነግርህ አላውቅምና ፖሊስ ጣቢያ ሄድኩኝ። ያው ሰጥቼዋለሁ፣ ተስማምቼ ነው የሰጠሁት። ግን ልጆች የማገኝበት መስፈርት ሰርቆኛል ብዬ ነው የከሰስኩት። ሰርቆኛል ብዬ በከሰስኩ በሰዓት አመጡልኝ ልጆች። በቃ ከዛ በኋላ አይታቸው አያውቅም፣ ጠይቋቸውም አያውቅም። አዎ እዚህ ጋር ምናልባት ይሄ ለሚከታተሉ እንግዲህ ትዳር ውስጥ አብሮ መኖር እንዳለ ሁሉ መለየት ደግሞ ይኖራል። ብዙዎች ይሄን አድርገዋል። ብዙዎች ተለያይተው እየኖሩ ነው። ብዙዎች ተለያይተው ልጆቻቸውን እያሳደጉ ነው የሚገኙት። እና በጣም ጥንቃቄ ማድረግ ያለብን ግን የእውነት ለልጆቻችን የምናስብ ከሆነ የእውነት ምን እየነገርናቸው ነው የምናሳድጋቸው? ምንም ያህል በመሀላችን የተፈጠረው ነገር የሚያም ሊሆን ይችላል፣ ከባድ ሊሆን ይችላል። ግን የእኛን ጉዳት እኛው ራሱ ወላጆች መቻል አለብን ብዬ ነው የምገምተው። ለልጆቹ ያልሆነ ነገር እየነገርናቸው ሲያድጉ መጨረሻ ላይ እውነታውን መረዳታቸው አይቀርም። እውነታውን ማወቃቸው አይቀርም። እውነታውን ያወቁለት ደግሞ ጉዳቱ ለእኛው ነው። ስለዚህ መምረጥ መቻል አለብን። ለልጆች የምንነግረውን ነገር በተለይ በጣም መጠንቀቅና መምረጥ መቻል አለብን። ይሄን ነው ከእሷ ታሪክም ዛሬ በደንብ መማር አለብን ብዬ የምገምተው እና እዚህ ላይ ወላጆች አሁን ደግሞ ምለው ነገር ወንዱ ልጅ ከትምህርቱም ይልቅ ወደ ፈጠራ ስራ ነው የሚያደላው። አንደኛ ጭንቅላት የሚነካኝ ነገር ያ ነው። በትንሽነቱም 9 ዓመቱ ነው። በ9 ዓመቱ ብዙ የፈጠራ ስራዎችን ይሰራል። አካባቢ ላይ በሚያገኛቸው ነገሮች ከካርቱን ጀምሮ ከአንዳንድ የባትሪ የተበላሸ ምናምናም ለሱ ዋጋ እንዳለው ነገር ነው የምረዳው በልጄ። እና ያ ነገር ደግሞ ከጎኑ መግባት እፈልጋለሁ። የፈለገውን ነገር ነገ ካደገ በኋላ ወደ ኋላ መመለስ አይችልም። ካመለጠው በኋላ ይሄን ነገርም ስለማቅ ያው በአባት ነው በአባትነቱ ይጠይቃቸው፣ ይርዳቸው፣ አባትነቱ ማንነቱን ይንገራቸው። የልጁም የወንዱ ልጁም ተስጦ የራስ ተስጦ አለው። ከጎኑ እንሁንለት ነው። እኔ አሁን ከገንዘቡም በላይ በተለይ እንደውም አባትነቱን ይበልጣል እያልሽ ነበር። አዎ እኔ ከብሩም ይልቅ አባታቸውን ይወቁ ነው። ስንት አመት ነው ካያቸው? በቃ 2007 ነው የተለያየ ነው። 2007 ተለያያችሁ? ተለያየን። ግን አላያቸውም። ለቅሶ ገብቶ ወጣ ያልኩ ሰዓት አላያቸውም። አንቺ ከዛ በኋላ ከተለያያችሁ በኋላ ልጆችን እናትሽ ጋር አድርገሽ አረብ ሀገር ሄደሽ ነበር? ሄድኩኝ። ያው አልቆየሁም፣ እንደነገርኩ አመትም አልቆየሁም። ሞተች እናቴ። ስትሞት በሀዘን ተመለስኩኝ። ከዛ በኋላ እሱ አላያቸውም ልጆች? ኧረ አላያቸውም ጭራሽ። እየተለመነ እኮ ነው ከአንድም ሁለት ሽማግሌ እስከ ዛሬ ድረስ እየለመኑት ነው። እሺ አይልም። ጓደኞቹም እየለመኑት ነው። እንዶ የሆነ ሰዓት ጠይቆ ግን አያውቅም። እንዶ ጠይቆ አያውቅም። ያለው ነገር ላይመቸው ይችላል። ለምሳሌ ከአንቺ ጋር መገናኘት ላይመቸው ይችላል። ላይፈልግም ይችላል ወይ ላይመቸው ይችላል ወይ የቤተሰቦቹ ጫና ወይ እንዳልሹ አሁን የጀመረው ግንኙነት ብዙ ነገሮች ሊይዙት ይችላሉ። ግን ልጆቹም ብሎ ጠይቆ ያውቃል? ለምሳሌ ልጆቼ ሊያቸው እዚህ ቦታ አምጪልኝ ላግኛቸው አያውቅም።
ምክንያቱም ተቆራጩ ራሳቸው ካልኩለዋል። ያ ተቆራጫቸው እኮ በሚሰጥበት ሰዓት ራሱ ልጆቹን መጠየቅ ይችላል፣ ምዞቹን ማየት ይችላል። ይሄ ልጅ እንኳን ሊጠይቃቸው እኮ ምን በሉ ምን ጠጡ አይልም፣ የደረሱ እንዴት ነው የተማሩ አይልም። ሲማሩ ለልጅ የሚያስፈልጉ ብዙ መሳሪያ አለ፣ ለዛ ነገር እንዴት ነው አይልም። እኔ አሁን ከእጅ ወደ አፍም ቢሆን እየሰራሁኝ የመንግስት ትምህርት ቤት ነው የሚማሩት። በቃ በተቻለኝ አቅም የሚያስፈልጋቸው ነገር አሟላለሁ። በቃ አሁን በጣም እየከበደኝ ያለው ይሄ ልጅ ያለውን ተስጦ እንዴት በአቅሜ ምክንያት እያጣው ነው የሚለው ነገር ነው። ቢያገኘው ቢጠይቀው ከዚህ በላይ እናድጋለን። አዎ ቢረዳቸው ፍላጎታቸው እስከ መሟላ ድረስ ይደርሳሉ እነዚህ ልጆች። አዎ ወላጅነት ከገንዘብ በላይ ነው። በእርግጥ ትክክል ነሽ። እኛም ይህን መልእክት እናስተላልፋለን። በነገራችን ላይ እንግዲህ ይህንን ከተመለከተ በኋላ ልጆቹን እንደሚያይ እንደሚጠይቅ እንገምታለን። ምክንያቱም እነዚህ ሁለት ታዳጊ የነገ ሀገር ተረካቢ ልጆች አባታቸውን ይፈልጋሉ። በቃ አባትነቱ ይንገራቸው ከምንም በላይ ማለት። እስቲ መልእክት አስተላልፊለት። ያው እንግዲህ የሚከታተል ከሆነ ያው አባትነቱ ይወቁት፣ በቃ ይወቁት። አባት ማለት ከየት ነው አባታችን ማኑ ሊሉኝ ይችላሉ። አሁን እድሜያቸውም ስላልሆነ ነው እንጂ በጨዋታ ያሳልፉታል ምናምን ነገር። ቤት ውስጥ አንድ ወንድሜም ቢያዩ አባታቸው ነው የሚመስላቸው። እና አባታቸውን ይወቁ እነዚህ ልጆች። በቃ ምንም ነገር ቅድም እንደነገርኩ ምንም ነገር አያርግላቸው። ግን ሰው ነን እና ዛሬ ባሳድጋቸው እኔ ነገ ላላሳድጋቸው ይችላሉ። እነዚህ ልጆች መግቢያቸው የት ነው? መግቢያቸው የት ነው? ቤተሰብ ራሱ እኔ እህት ወንድሞች ራሱ እኔ እስካለሁ ነው እኚህ ልጆችን የሚወዱም ከሆነ የሚጠይቁም ከሆነ እኔ እስከሌለሁ ድረስ እነዚህ ልጆች ለእነሱ ባዳ ናቸው። እና አባትነቱን ያሳውቃቸው ነው ብለው አሁን በአካልም እነሱ እኮ አያውቁትም አይደል? በአካል አያውቁትም። ምክንያቱም በ2007 ማለት በልጅነታቸው ነው። አሁን 9 እና 7 አመት አያስታውስም። እንግዲህ ልጁ ራሱ አያስታውስም። ሚሞሪ ስለሆነ አያስታውስም። ምን እንደጋረደበት አላውቅም። ልጅ እኔ እንደነገርኩ እንደሚወዳቸው ነው የማውቀው። አብሮኝ እያለ እውነቱን ለማውራት እንደሚወዳቸው ነው የማውቀው። ግን መለያየት እኮ ብዙ እናቶች እናትና አባት ተለያይቶ እናውቃለን። ግን ልጃቸው ግን በመሀል ሆኖ ከሴቷም ይሁን ከወንድም ይሁን አብሮ ሲያሳድጉ ነው የምናውቀው። እኔ የማውቀው ማየውም ማለት ነው። ግን እንዴት እንደጨከነባቸው እኔ ምን አይነት መንፈስ እንዳለበት አላውቅም በልጆች። እሺ እንግዲህ ምናልባት ይህንን ጥሪ ይህንን መልእክት አይቶ ለልጆቹ በጎ ምላሽ ሰጣቸዋል ብለን ተስፋ እናደርጋለን። እኛም እንደ ዮሃ ሚዲያ ደግሞ የቻልነውን ጥረት በማድረግ እሱን በማግኘት በሱ በኩል ያሉትን ነገሮች መልሰን ለማቅረብ ሙከራ እናደርጋለን። ለአካፈልሽን ታሪክ ግን በእውነት ከልብ አድርጌ ነው የማመሰግንሽ። እግዚአብሔር ይርዳሽ። እንግዲህ ልጆችም በእርግጠኝነት በአባታቸው እንደሚጠየቁ ተስፋ አደርጋለሁ። ከዚህ በኋላ አንቺን በጣም አመሰግናለሁ። እንግዲህ የተከበራችሁ የዮሃ ሚዲያ ተከታታዮቻችን የባለ ታሪካችን ታሪክ ይህንን ይመስል ነበረ። በቀጣይ እንግዲህ እነዚህን ሁለት የ9ና የ7 ዓመት ልጆቹን አባት እንዲጠይቅ ያለበት ቦታ ድረስ በመሄድ ጥሪውን እናቀርብለታለን። በሱ በኩል ያለውን ምላሽ ደግሞ ይዘን ለመምጣት ሙከራ እናደርጋለን። እስከዛው ግን ተመሳሳይ ታሪክ ያላችሁ በዮሃ ሚዲያ ላይ መቅረብ የምትፈልጉ ደግሞ ከስር ባሉት ስልክ ቁጥሮቻችን በመደወል ልታገኙን ትችላላችሁ። ዮሃ ሚዲያ ዩቲዩብ ቻናል ላይ በመግባት ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የደውሏን ምልክት ደግሞ ከተጫናችኋት አዳዲስ ፕሮግራሞችን ስንለቅ ወዲያውኑ የሚደርሳችሁ ይሆናል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ ይሆንላችሁ።